ሰላም የኢትዮ አይሲቲ ሚዲያ ተከታታዮች በዚህ ቪዲዮ ለማየት የምንሞክረው ዊንዶውስ 7 ላይ እንዴት ፒር ቱ ፒር ክሬት እናደርጋለን የሚለውን ለማየት እንሞክራለን። ላስት ቪዲዮ ላይ እነዚህን ለመስራት ሞክረን ነበር። ዊንዶው ኤክስፒ ላይ ለማስታወስ ያክል ታስክ 1 ላይ ኮንፊገር ነው ያደረግነው። ያው አይፒ አድሬስ ኮንፊገር እናደርጋለን። ኬብልም ማገናኘት ያስፈልጋል። ሁለተኛ ላይ ፋይል ሼር እናደርጋለን። ሶስተኛ ላይ ፕሪንተር፣ በመጨረሻ ደግሞ ሲዲ ሩምን ሼር ማድረግ ሪሞት ሎጊን እንዴት ክሬት እንደምናደርግ ነው ባለፈው በፕሪቪየስ ቪዲዮ ላይ ለማየት ሞከርነው ማለት ነው። አሁን ላይ ደግሞ ዊንዶውስ 7 ተጠቅመን ዊንዶውስ 7 ሁለት ቨርቹዋል ኮምፒውተሮች እዚህ ጋር ክሬት ያደርጓቸዋል። ስለዚህ ሁለቱ ላይ እየሰራን ምን ይሆናል ማለት ነው። ስለዚህ በመጀመሪያ ያው ልክ ኤክስፒ ላይ እንደሰራን አይፒ አድሬስ ኮንፊገር ማድረግ ያስፈልጋል። ስለዚህ አይፒ አድሬስ ኮንፊገር አደርጋለሁ ማለት ነው። ለዚህ ፕሮጀክት ክላስ ቢ እንጠቀማለሁ 172 16 21 ስለዚህ ክላስ ቢ እንደምናየው 16 ቢቱ ለኔትወርክ ነው፣ 16 ቢቱ ለሆስት ነው። ስለዚህ የሚቀጥለው ፒሲ ላይ ከዚህ በኋላ ያለውን የፈለኩትን መጠቀም እችላለሁ። 172 16 የሚለው ግን ተመሳሳይ መሆን መቻል አለበት ማለት ነው። አሁን የሰራሁትን ሁለተኛው ፒሲ ላይ ደግሜ እሰራለሁ ማለት ነው። መቶ 72 16 10 2 ኦኬ ክሎዝ። የሚቀጥለው ኮምፒውተር ላይ ሄደን ፕሮፐርቲ ራይት ክሊክ ወደ ኮምፒውተር ፕሮፐርቲ እንገባለን። and here at the bottom change setting የሚል እናገኛለን። እሱን እንከፍታለን። የሚቀጥለው ስራ ኮምፒውተር ኔሙን እና ወርክ ግሩፑን ቼንጅ እናደርጋለን ማለት ነው። ወርክ ግሩፑን ICT and ኮምፒውተር ኔሙ ይሄ ሁለተኛ ኮምፒውተር ስለሆነ ኮምፒውተር 2 ኮምፒውተር ኔሙን ስፔሲፊክ እናደርጋለን፣ ወርክ ግሩፑን ተመሳሳይ እናደርጋለን ማለት ነው። ኦኬ now ሪስታርት ያደርጋል ፒሲው። change will take effect after you restart this PC. ሪስታርት ነው። የመጀመሪያውንም ተመሳሳይ በሆነ መልኩ ኮምፒውተር ላይ ራይት ክሊክ ፕሮፐርቲ and change setting here ክሊክ እናደርጋለን and change work group ኔሙን ICT ኮምፒውተር ኔሙን ደግሞ ስፔሲፊክ እናደርጋለን። ዋን ቅድሙ 2 ብያለሁ፣ ያሁኑ 1 ኦኬ። በተመሳሳይ መልኩ የሁለተኛውን ፒሲ ነው ይሄንን ሪስታርት እናደርጋለን ማለት ነው። ያው እስካሁን ሁለት ነገሮችን አይተናል። የመጀመሪያው አይፒ አድሬስ ዲኮንፊገር እንደምናደርግ አይተናል። ሁለተኛው ደግሞ ኮምፒውተር ኔም እና ወርክ ግሩፕ ክሬት አድርገናል። ሶስተኛው እና የመጨረሻው ደግሞ አድቫንስድ ሼሪንግን ኦፕን ኔትወርክ ኤንድ ሼሪንግ ሴንተር ላይ ገብተን አድቫንስድ ሼሪንግ ሴቲንግ እንመርጣለን። ባይ ዲፎልት ኦፍ ነው፣ ስለዚህ ኦን እናደርጋለን። ተርን ኦን ኔትወርክ ዲስከቨሪ፣ ተርን ኦን ፋይል ኤንድ ፕሪንተር ሼሪንግ፣ ተርን ኦን ሶስቱን መርጣለን። ሌሎቹን ተዋቸዋለን። ሴቭ ቼንጅስ። የመጀመሪያውን ኮምፒውተር በዚህ መልክ ጨርሳለሁ። ሁለተኛውንም ተመሳሳይ በሆነ መልኩ አድቫንስድ ሼሪንግ ሴቲንጉን
አሁን adjust እንዳረኩት እዚህ ጋር on network discovery on file sharing and printer sharing on and share for everyone on so save እናደርጋለን ማለት ነው። so now ሁለቱም ኮምፒውተሮች ላይ ኔትወርክን ከፍታለን። ስለዚህ ኔትወርክን በመከፍት ሰዓት ሁለቱም ኮምፒውተሮች አገኛለሁ ማለት ነው። ኮምፒውተር 1 and ኮምፒውተር 2 ማለት ነው። ተመሳሳይ በሆነ መልኩ የመጀመሪያው ኮምፒውተርም ላይ ሄዳለሁ። ኔትወርክን ከፍታለሁ። እዚህ ጋር ኮምፒውተር 1 እና ኮምፒውተር 2 እንደምታዩት ማግኘት ይችላል ማለት ነው። እሺ የሚቀጥለው ስቴፕ ፋይል ሼር እናደርጋለን። እዚህ ጋር ሳምፕል የሚል ፎልደር ክሬት አድርጌያለሁ የመጀመሪያው ኮምፒውተር ላይ። እዚህ ውስጥ ዶክመንት አለ እንደምታዩት። ስለዚህ አሁን ይሄንን ዶክመንት ለሁለተኛው ኮምፒውተር ሼር እንዴት እንደምናደርግና ሁለተኛው ኮምፒውተር ላይ ሄደን እንዴት እናያለን የሚለውን ለማየት እንሞክራለን። ሶ ራይት ክሊክ እናደርጋለን ሼር ዊዝ and we choose specific people and here የምንፈልገውን እናስገባለን ማለት ነው። ሶ everyone አድ እናደርጋለን ማለት ነው። አድ and ሙሉ ለሙሉ read or write መምረጥ ትችላላችሁ or else ደግሞ read እንዲያደርገው ከሆነ read ኦፕሽንን መጠቀም ትችላላችሁ ማለት ነው። ሶ ስንጨርስ share and done ብለን እንወጣለን ማለት ነው። now ኮምፒውተር 2 ላይ በመሄድ ኮምፒውተር 1 ላይ የፈጠርናትን ፎልደር እንደምታዩት ማየት ይችላል ማለት ነው። ሳምፕል የሚል ፎልደር ሼር ተደርጓል። ሼር የተደረገውን ዶክመንት በዚህ መልኩ ቪው ማድረግ እንችላለን ማለት ነው። ሶ ኔክስት ፕሪንተር አድ እናደርግና ለሁለተኛው ኮምፒውተር እንዴት ሼር እናደርጋለን የሚለውን ደግሞ አብረን እናያለን። ስለዚህ ስታርትን ክሊክ እናደርጋለን ዲቫይስ ኤንድ ፕሪንተር and add a printer የሚለውን እንመርጣለን። add a local printer ዲፎልቱን እንጠቀማለን። any of the printer Epson ይሄ ፕሪንተር መርጫለሁ። አድ እያደረኩት ነው እንደምታዩት and next ክሊክ እናደርጋለን። ፕሪንት ማድረግ የምትፈልጉ ከሆነ ቴስት ፔጅ ፕሪንት ማድረግ ይቻላል። ኔክስት ቴም ፕሪንተር ለሁለተኛው ኮምፒውተር ሼር እናደርጋለን። ራይት ክሊክ እናደርጋለን ፕሪንተሩ ላይ and printer property እንመርጣለን and here sharing ውስጥ share this printer የሚለውን መምረጥ ይኖርብናል ማለት ነው። ሶ አሁን ይሄ ፕሪንተር ሼር ተደርጓል። ኦኬ አሁን ሁለተኛ ኮምፒውተር ላይ እንሄዳለን። ዲቫይስ ኤንድ ፕሪንተር እንከፍታለን and add a printer አሁን ከሎካል ላይ ሳይሆን from network ማለት ነው። የመጀመሪያው ኮምፒውተር ላይ አድ የተደረገችዋን ፕሪንተር አድ እናደርጋለን ማለት ነው። ስለዚህ እዚህ ውስጥ ያሉት ፕሪንተሮች ሊስት ሆነው ይወጣሉ። ከዛ ውስጥ መምረጥ ይኖርብናል ማለት ነው። እንደምታዩት Epson AL2600 on computer 1 ሚል ዲስፕሌይ ሆኗል። ስለዚህ ኔክስት ክሊክ አደርጋለሁ። ሶ እንደምታዩት ኮኔክት እያደረገ ነው። ሶ again next and finish ስለዚህ እዚህ ጋር ፕሪንተሩ አድ ሆኗል ማለት ነው። ናው ቴስት ማድረግ እንችላለን። so everyone ሚል ክሬት አድርጌያለሁ። I'll print this one Epson AL2600 on computer 1 print ስለዚህ አሁን ጆቡን እዚህ ጋር እንደምታዩት ኮምፒውተር 1 ላይ ፕሪንት እንደተደረገ ማየት እንችላለን።
እዚህ ጋር መጥተን ደግሞ ጆቡን ማየት እንችላለን ማለት ነው። እንደምታዩት አንድ ፕሪንት መደረጉን ያሳየናል ማለት ነው። የመጨረሻው ታስክ ሪሞት ሎጊን ነው። እሱን ለማየት እንሞክራለን። ስለዚህ በመጀመሪያ ኮምፒውተር ላይ ራይት ክሊክ ፕሮፐርቲ ኤንድ ቼንጅ ሴቲንግ ኤንድ ሪሞት የሚለውን በመምረጥ አላው ማድረግ አለብን ሪሞት ሎጊን ማለት ነው። ሁሌ አላው ካላረግን ሪሞት ሎጊን አይሰራም። ስለዚህ ይሄን መጀመሪያ ማድረጋችንን መርሳት የለብንም። ስለዚህ ሁለተኛውን መርጣለሁ። አፕላይ ኦኬ። ይሄ ሁለቱም ኮምፒውተር ላይ ነው መሆን ያለበት። ስለዚህ እዚህም ላይ ኮምፒውተር ላይ ራይት ክሊክ ፕሮፐርቲ ቼንጅ ሴቲንግ ኤንድ ሪሞት እዚህም ላይ አላው ኮኔክሽን እንመርጣለን። አፕላይ ኦኬ። በዚህ መልኩ አላው ማድረግ እንችላለን ማለት ነው። ስለዚህ አሁን ለማድረግ የምሞክረው ምንድነው ፒሲ 1 ላይ ሆኜ ፒሲ 2ን አክሰስ ማድረግ ነው የምፈልገው። ስለዚህ ፒሲ 1 ላይ ሄዳለሁ። ፒሲ 2 ላይ እንደምታዩት የከፈትኩት ፋይል አለ። ስለዚህ በዛ ቼክ ማድረግ እንችላለን። ሪሞት ዴስክቶፕ ኮኔክሽን የሚለውን እንመርጣለን። እዚህ ጋር የፒሲ 2ን አይፒ አድሬስ እናስገባለን። የፒሲ 2 አይፒ አድሬስ 172.16.10.2 ነው። ስለዚህ ይህንን እናስገባለን። now connect. now I will add a password. የተወሰነ ቢዚ ሊሆንባችሁ ይችላል and yes እንላለን። now እንደምታዩት ሎግ እያደረገ ነው። now ፒሲ 2 ላይ ከፍቼው የነበረው ነው ፒሲ 1 ላይ የተከፈተ ያለው እዚህ ጋር ስዊችድ ሆኗል ማለት ነው። ስለዚህ በዚህ መልኩ አክሰስ ማድረግ እንችላለን። ሪሞት ሎጊን መስራት እንችላለን ማለት ነው። ቼክ ለማድረግ ያክል እዚህ ጋር ማየት እንችላለን። አይፒ አድሬሱን ያሳየናል። ሚኒማይዝ በምናደርግ ሰዓት ኮምፒውተሩን ዲስፕሌይ ያደርግልናል የራሱን ማክሲማይዝ አድርገን ደግሞ ፒሲ 2ን አክሰስ ማድረግ እንችላለን ማለት ነው። እሺ አመሰግናለሁ። በሚቀጥለው ቪዲዮዬ ፕሮጀክት 3 እና 4ን ኢንተርኔት እና ሜንቴናንስን ይዤ ለመቅረብ ሞክራለሁ። ቴንክ ዩ